የግእዝ ቋንቋ ደግሞ ከንግድ ጋር ከፖለቲካ ጋር ካለማዊ ነገር ጋር ካለማዊ ነገር ጋር ከመያያዝ ይልቅ ከመንፈሳዊነት ጋር ከሃይማኖት ጋር ወደ ፈጣሪ ከፈጣሪ ጋር የሚገናኝ ስለሆነ አንስ የግእዝ ቋንቋ ነው እያጠና ነው ማለት በተዘዋዋሪ ከእግዚአብሔር ጋር እየተገናኘ ነው ማለት ነው። ይሄንን የግእዝ ቋንቋ ማጥናት የነፍስን ጉዳይ የሃይማኖትን ጉዳይ የመንፈሳዊነትን ጉዳይ ጭምር አብሮ ማጥናት ነውና ይሄንን ፕሮግራም የምትከታተሉ ሰዎች ጊዜያቸውን ሰውታችሁ ስራ ያበላችሁ በቁም ነገር ልታጠኑት ይገባል። አይምሯችሁ ያርፋል፣ ህሊናችሁ ጸጥ ይላል፣ የመንፈስ ረፍት የአይምሮ ፎይታ ታገኙበታላችሁና በርቱ፣ ጠንክሩ። ትምህርቱን ለሚያስተምሩት ወንድማችን በእውነት ድሜና ጤና ይስጥልን። አግዝ ኦካይ የሳልስ አራብ ያምስ ግእዝ የመጽሐፍ ቅዱስ ቋንቋዎች ተብለው ከሚጠሩት ከዕብራይስጥ ከአራማይክና ከግሪክ ቋንቋዎች አንዱ ነው። ይህንንም የዓለም ምሁራን በትክክል ይቀበሉታል። መጽሐፈ ሄኖክና መጽሐፈ ኩፋሌ የተባሉት መጻሕፍት በባቢሎን ምርኮ ከጠፉ በኋላ በ1956 ዓመተ ምህረት አካባቢ ኩምራን በተባሉት ዋሻዎች በስነ ምድር ተመራማሪዎች በተደረገው ቁፋሮ በግእዝ ቋንቋ ተገኝተው ነው ለዓለም መዳረስ የቻሉት። ዓለም ስለነዚህ መጻሕፍት ያወቀው ግእዙን በማስተርጎም ነበር። ይህንን ታሪክ ዓለም አቀፍ ምሁራን በህብረት ተቀብለውታል። ለዚህም መጽሐፈ ሄኖክን ኢትዮፒክ ሄኖክ በማለት መዝግበውት ይገኛሉ። ይህ የመጽሐፍ ቅዱስ ቋንቋነቱ ስለታመነበት በውጭው ዓለማት ለምሳሌ በጀርመን፣ በአሜሪካ፣ በቲዮሎጂ ተቋማት ያስተምሩታል። ከሁሉም በላይ ግእዝ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዘንድ ታላቅ ቦታ ያለውና የዜማ፣ የቅኔ፣ የመጽሐፍ ትርጓሜ በአጠቃላይ የአብነት ትምህርት ቤቶች የመማሪያ ቋንቋቸው ግእዝ ነው። እንዲሁም በቤተክርስቲያናችን የአምልኮት ሥርዓት ይከናወንበታል። እስካሁንም ቢሆን የግእዝን ቋንቋ በሕያውነቱ ጠብቃ ለትውልድ ያቆየች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስለሆነች ትውልድ ሊዘነጋው የማይችል ውለታ ነው። ግእዝ መብራት ነው። ድጓ የሚያመለክት ዜማ ጣፈጥነቱ ምልክቱ ይመነግራል። ምስጢሩ ግን በቅኔ ውስጥ ስለሚገኝ ስለዚህ የድጓውም የቅዳሴውም የመጻሕፍቱም መተርጎሚያው ግእዝ ነው ማለት ነው። ግእዝ ነው መተርጎሚያው፣ ግእዝ ስለሆነ ምክንያቱም ዜማም እየተማርን ትርጉም አናቅም ነበርና አቋቋም እየተማርንም እንደሆነ አናቅም ነበር። ግን ስንማር ግን ለወደ የተማርነው ነገር ፈትቶ ስላስረዳነ በሚሆን ግን ግእዝ ነው ዋና ቅኔ መብራት ነው የሚል እምነት ስላለ መጽሔት አይምሮ ይሉታል። የግእዝንም ቋንቋ መጽሔት አይምሮ ይባላል። መግደል ቀታሊ የገደለ ቀታሊያን የገደሉ ቀታሊት የገደለች ቀታሊያት የገደሉ ቅቱል ውስጥ እዘ ቅቱላን በብዙ ቅትልት ለሴት ቅቱላት በብዙ ሴቶች ቀትል ዘር ቅትለት ሳቢ ዘር ቀተልት። መጽሐፍ እየተዘጋጀ እንደሆነ ሰምቻለሁኝ። ተነቦልኛል፣ መጽሐፉ አይቼዋለሁኝ። ያንን ደግሞ ታትሞ በትክክል በመላው ዓለም ባሉ ይህን ቋንቋውን በሚፈልጉ ሰዎች እጅ ቢሰራጭ ልክ አውደ ጥናቱን እየተከታተለ መጽሐፉን ከጎኑ አስቀምጦ እያነበበ አንድ ሰው የግእዝን ቋንቋ በትክክል ሊያጠናና ሊያውቅ ይችላል ማለት ነው። እንግዲህ ይችን ታላቅና ገናና ጥንታዊት ታሪካዊት ክርስቶሳዊት ኢትዮጵያዊት ቤተክርስቲያን ለማወቅ የግእዝ ቋንቋ መግቢያ በሩ ነውና በበሩ በኩል ገብተን ምስጢሯ እንድናገኘው አምላካችን እግዚአብሔር ይርዳን።